ይህ ኢትዮፎረም ነው የተለያዩ የፖለቲካና የኢኮኖሚ ባለሙያዎች የኢትዮጵያን የውድቀት ፍጥነት ለመግታት የሚያስችል አጀንዳ ያላቸው የትኞቹም ወገኖች በጣቢያችን አማካኝነት ሐሳባቸውን ሲሰነዝሩ ቆይተዋል በህዝብ መካከል መተላለቅን የማይጠሩ ጦርነትን የማያበረታቱ ለኢሰብዊነትና ጭካኔ ምክንያት ለመፈለግ የማይዳዳቸው የተለያዩ ጽሁፎችና የመከራከሪያ ሐሳቦች ያለልዩነት በጣቢያችን ሲስተናግዱ መቆየታቸው አይዘነቀም በቅርቡ ደግሞ አቶ ልደቷ አያሌው በይፋ ለመገናኛ ብዙሀን ባቀረቡት የእንወያይ ጥሪና ባሰራጩት የመወያያ ሀሳብ ተከስተዋል ለዚህ የውይይት ሐሳብ መነሻ እንደሆንም ሁለት ሰነዶችን ለተደራሲያንና ለአገሪቱ የፖለቲካ ኃይሎች አሰራጭተዋል ከዚህ ቀደም ፖለቲከኛው አሁን በአገሪቱ ውስጥ ያለው መንግስት የተቃዋሚ ኃይሎች ና በጠቅላላ የፖለቲካ ተዋንያኑ አሰላለፍ ምን ይመስላል ምን ቁመናስ ላይ ይገኛሉ የሚለውን የሚተነትን ጽሁፍ ለጣቢያችን ከላኩ በኋላ እንደወረደ ማስተናገዳችን አይዘነጋም በዚህ ዝግጅት ደግሞ መፍትሄ ነው ያሉትን ሀሳብ ያሰፈሩበትን ሁለተኛውን የመወያያ ሰነድ ወደ እናንተ እናደርሳለን እንድትከታተሉን በሀሳቡ ላይ እንድትወያዩ በመጋበዝ ሙሉውን የአቶ ልደቱን ጽሁፍ ወደ ማቅረብ እንገባለን ከስድስት ዓመታት በፊት ተጀመረ የተባለው የለውጥ ሂደት እንዳይመለስ ሆኖ ከሽፏል የለውጥ አመራር ነኝ በማለት ወደ ስልጣን የመጣው የጠቅላይ ሚኒስትር አብይ አህመድ አገዛዝ አገራችንን ወደ በጎ አቅጣጫ የማሸጋገር እውቀትና ልምድ ብቻ ሳይሆን ቅንነትና ፍላጎትም እንደሌለው ላለፉት ስድስት ዓመታት በተግባር ታይቷል የጠቅላይ ሚኒስትር አብይ አገዛዝ ከህዝብና ከአገር ደህንነት በላይ የራሱን የስልጣን የበላይነት በማስቀደሙ ምክንያት አገራችንን ከቀን ወደ ቀን ስጥ ውስጥ እያስገባት መሆኑ በግሃድ እየታየ ነው በዚህ አገዛዝ ዘመን በርስ በርስ ጦርነት ከአንድ ሚሊዮን በላይ የሚገመቱ ዜጎቻችን ሞተዋል በዜጎች ላይ የሚፈጸመው ጭካኔ የተሞላበት ሁለንተናዊ የሰብዊ መብት ጥሰት ከፍተኛና የማያቋርጥ ከመሆኑ የተነሳ ለዜና ዘጋቢዎችም አታካች ሆኗል በሚሊዮን የሚቆጠሩ ዜጎቻችን ከመኖሪያ ቀያቸው ተፈናቅለው ተሰደዋል ከ25 ሚሊዮን በላይ የሆኑ ወገኖቻችን ለከፍተኛ ረሃብና ርዛት ተጋልጧል ከተሜው በታሪክ ታይቶ በማይታወቅ መጠን የከፍተኛ የኖሮ ውድነት ተጠቂ ሆኗል ወደፊት ስለምንሆነው ስናስብም ሶማሊያን ሩዋንዳን ሶሪያን የመንን ወይም ሊቢያን ልንሆን እንችላለን ብለን መተንበይ ትርጉም አልባ የሆነበት ጊዜና ሁኔታ ላይ ደርሰናል ምክንያቱም ባለፉት ሶስት ዓመታት ብቻ በእነዚህ ሁሉ አገራት ከደረሰው በላይ የህዝብ ልቂትና ስደት ስለደረሰብን ስለ ነጋችን ማነጻጸሪያም አተናል በአጠቃላይ አገዛዙ ሰላምና ህግ የበላይነትን ማስፈንተስኖት አገራችን በመደበኛ ስርዓት ሳይሆን ቋሚ በሚባል ደረጃ በአስቸኳይ ጊዜ ዋጅና በወታደራዊ ኮማንድ ፖስት የምትገዛበት ሁኔታ ተፈጥሯል ይህም ሁሉ ሆኖ አገራችን ከገባችበት ሁለንተና ቀውስ መውጣት ተስኗት በአገዛዙ እጅ ላይ እየፈረሰች ትገኛለች ከዚህ በኋላ አገራችን ከፊቱ አፍጥጦ እየመጣ ካለው እየተጨራረሱ የመበታተን አደጋ መዳን የምትችለው በወቅቱ አገዛዝ እየተመራች በመቀጠል ወይም ሌላ ዙር የይስሙላ ምርጫ በማካሄድ አይደለም አገራችን በአሁኑ ወቅት የምትገኘው ህልውናዋን በማጣት ጠርዝ ላይ ስለሆነና የገጠማት አደጋም በስልጣን ላይ ባለው አገዛዝ የመቀልበስ ዕድል ስለሌለው ዘላቂ መፍትሄ ሊገኝ የሚችለው ሁሉን አቀፍ በሆነ አዲስ የሽግግር ሂደት ብቻ ነው አዲስ የሽግግር ሂደት ይጀመር ሲባል የሂደቱ ዋና ተግባር የሚሆነው ሁሉን አቀፍ የሆነ የሽግግር መንግስት ማቋቋም ነው በኢትዮጵያ ተጨባጭ ሁኔታ የሽግግር መንግስት ማቋቋም ደግሞ እንዲህ በቀላሉ እውን ሊሆን የሚችል ተግባር ስላልሆነ እንዴት ይቻላል የሚል መሰረታዊ ጥያቄ ማስነሳቱ አይቀሬ ይሆናል የሽግግር መንግስት ማቋቋም በእርግጥም ቀላል ስራ አይደለም በተለይ ጽንፈኝነትና ብሔርተኝነት ገዢ አስተሳሰብ በሆነባት ኢትዮጵያ ተጨባጭ የፖለቲካ ሁኔታ የሽግግር መንግስት ማቋቋም እጅግ ፈታኝ እንደሚሆን ጥርጥር የለውም ምክንያቱም የሽግግር መንግስት ጥያቄ ከአንድ ሀገር መንግስታዊ ስርዓት ከፍተኛ ውድቀት በኋላ ሌላ አማራጭ በማጣት ብቻ የሚታሰብ የመጨረሻ አስቸጋሪ መፍትሄ በመሆኑ ነው በማንኛውም አካል የሚቀርብ ማንኛውም አይነት የመፍትሄ ሀሳብ ምንጊዜም ለውይይትና ለድርድር ክፍት መሆን እንዳለበት ቢታመንም ከዚህ በኋላ ለኢትዮጵያ ህዝብ የሽግግር መንግስት ማቋቋም አንድ አማራጭ ሳይሆን የግድ ልንተገብረ የሚገባ የመጨረሻና ብቸኛ አማራጭ ሆኗል አንድ አገርና ህዝብ ከዚህ በታች በሆኑ ሌሎች አማራጭ ወይም በመደበኛ መንግስት ችግሩን መፍታት ካልቻለ ወደዚህ አይነቱ ከባድ አማራጭ ለመግባትና ይህንን ከባድ ኃላፊነት ለመጋፈጥ ይገደዳል ማንም አገር የተሻለ አማራጭ አቶና ከአቅም በላይ በሆኑ ሁኔታዎች ተገዶ እንጂ እንዲሁ በቀላሉ የሽግግር መንግስት ወደ መቋቋም አማራጭ ሊገባ አይችልም እኛም ወደን ሳይሆን በገጠመን አስገዳጅ ሁኔታ ይህንን ከባድ አማራጭ ለመቀበል እንገደዳለን ምክንያቱም የኢህአዲግ ቅሪታ አካል የሆነው የብልጽግና አገዛዝ የቱንም ያህል በጥልቅ እታደሳለሁ ብሎ ቢምልና ቢገዘት የቱንም ያህል አደረጃጀቱንና መሪዎቹን ቢቀያየር መቼም ጊዜ ቢሆን መሰረታዊ ለውጥ ሊያመጣ የሚችል ድርጅት አለመሆኑን ከበቂ በላዩና ፈጽሞ በማያከራክር መጠን ደጋግሞ በተግባር አረጋግጦልናል በአንድ የሽግግር ሂደት የሽግግር መንግስት ማቋቋም ከባድ ተግባር ቢሆንም ከሌሎች ተመሳሳይ ችግር ከገጠማቸው ሀገራትም ሆነ ካለፉት የአገራችን የሽግግር ወቅቶች ጋር ሲገናዘብ በአሁኑ ወቅት በአገራችን የሽግግር መንግስት ለማቋቋም የሚያስችል የተሻለ አንጻራዊ ሁኔታ በሚከተሉት ሶስት ምክንያቶች አሉ ማለት ይቻላል አንደኛ በስልጣን ላይ ያለው አገዛዝ የሀገራችንን ችግሮች ለመፍታት የሚያስችል አቅምና ፍላጎት እንደሌለው እና አገራችንን ወደ ባሰ መቀመቅ ይዟት እየገባ እንደሆነ አብዛኛው የአገራችን ህዝብ ተቃዋሚ ጎራና አለም አቀፉ ህብረተሰብ በአሁኑ ወቅት በተሻለ ሁኔታ ተገንዝቧል ሁለተኛ ከሁለት ዓመታት በፊት ከነበረው ሁኔታ በብዙ ርቀት በተሻለ ከገዢው ፓርቲና ከጥቂት አጋር ድርጅቶቹ በስተቀር አብዛኞቹ ተቃዋሚ ኃይሎች የሽግግር መንግሥት መቋቋም አስፈላጊነቱን ተቀብለዋል ሶስተኛ በብዙ አገራትም ሆነ በአገራችን ያለፈ ታሪክ እንዳየነው ብዙውን ጊዜ የሽግግር መንግሥት የሚቋቋመው አንድ መንግሥት በሌላ አካል በትጥቅ ኃይል ወይም በአብዮት ተሸንፎ ከሥልጣን ሲወገድ ወይም በሥልጣን ላይ ያለው መንግሥት በራሱ የውስጥ ችግር ሙሉ በሙሉ ሲፈርስ ነው በአሁኑ የአገራችን ወቅታዊ ሁኔታ ግን መንግሥት እንዳለ በማይቆጠርበት ሁኔታ ቢዳከምም ገና ለይቶለት አልፈረሰም በሆነ ተአምር ልቦና ቢያገኝ የብልጽግና እገዛዝ ለሽግግር መንግስቱ መቋቋም ጥሩ እርሾ ሆኖ ሊያገለግልና የተሻለ ምቹ ሁኔታ ሊፈጥር ይችላል እነዚህ ሶስት ሁኔታዎች ኢትዮጵያ የተሳካ የሽግግር ሂደት ማካሄድ እንድትችል የተሻለ ምቹ ሁኔታ የሚፈጥሩ ናቸው አሁን ላይ እነዚህ በጎ እርሾዎች ባሉበት ሁኔታ የሽግግር መንግስት ማቋቋም ካልቻልን ግን ከዚህ የባሰና ከቁጥጥር ውጭ የሆነ ሁኔታ ውስጥ ከገባን በኋላ ይህንን እድል መልሰን ልናገኘው አንችልም አሁን በስልጣን ላይ ያለው ደካማ መንግስት ጭራሹኑ ፈራርሶ አንድ ጊዜ መንግስት የለሽ ሁኔታ ውስጥ ከገባን ወደ ባሰ ቦታ እየተላለቁም የፈራረሰ አደጋ የመግባት እንጂ የሽግግር መንግስት ለማቋቋም ሆነ በሌላ አማራጭ ሀገሪቱን ከህሉና ጥፋት ለመታደግ የምንችልበት እድል አይኖረንም የወቅቱ አገዛዝ ይህንን እውነታ ተገንዝቦ የሽግግር መንግስት የማቋቋም ጥያቄን ቢቀበል ሂደቱን ስኬታማ በማድረግ ረገድ ቁልፍ ሚና ሊጫወት ይችላል ምክንያቱም አሁን እየቀረበ ያለው የሽግግር መንግስት ጥያቄ ገዢውን ፓርቲ ሙሉ በሙሉ ከጨዋታ ውጭ የሚያደርግ ሳይሆን እሱንም ጭምር የሽግግሩ ሂደት ተሳታፊና የአገራችን ችግሮች የመፍትሄ አካል እንዲሆን የሚያስችል ነው የወቅቱ አገዛዝ ይህን ጥያቄ ቢቀበል በዋናነት አገራችንን ከህሉና አደጋ ለመታደግ ከዚያም በተጨማሪ ራሱን ከመፈራረስ ሊያድንና ወደፊት በወን ወንጀል ተጠያቂ መሆን እድሉንም በአንጻራዊነት ሊቀንስ ይችላል ይህንን ጥያቄ መቀበል ብልህነትና አሸናፊነት እንጂ ከቶውንም ሽንፈት ተደርጎ ሊቆጠር አይገባውም ለአገራችን ብቻ ሳይሆን ለብልጽግና አገዛዝ ይህ ዕድል እድል አንድ ጊዜ ካመለጠ ተመልሶ ሊገኝ የማይችል ወርቃማ እድል መሆኑ መያዝ አለበት በንጉሱና በደርግ ዘመን ሲሆን እንደታየው አገዛዙ ይህንን እድል መጠቀም ተስኖት በተቃዋሚው ጎራና በህዝቡ ትግል ተሸናፊ ከሆነ ግን የህግ ተጠያቂነት ብቻ ሳይሆን የሽግግር መንግስቱ ተሳሳፊ እና ራሱን ከጥፋት የማዳን እድል አይኖረውም በእርግጥ ጠቅላይ ሚኒስትር አብይ አራምደዋለሁ የሚሉት የመደመር አስተሳሰብ ከአንገት ሳይሆን ከአንጀት ቢሆን ኖሮ ይህንን አማራጭ በደስታ በተቀበሉት ነበር እኔ ያሻግራችኋለሁ በማለት ሌሎችን ከሂደቱ ማግለላቸው ከመቀነስ ጋር እንጂ ከመደመር ጋር አብሮ የሚሄድ አይደለም በዚህ ሂደት አንዳችን አሻጋሪ ሌላችን ተሻጋሪ ሳይሆን ሁላችንም አሻጋሪና ተሻጋሪ መሆን ይኖርብናል ዲሞክራሲ የውጤት ብቻ ሳይሆን የሂደቱን ጉዳይ መሆኑ በትክክል ገብቶን ከሆነ እኔ ያሻግራችኋለሁ የሚለው አስተሳሰብ ጸረ ዲሞክራሲያዊ ነው ይልቁንም እውነተኛ የመደመር የትምህርት ተግባር ሊሆን የሚገባው ሁሉን አቀፍ የሽግግር መንግስት የማቋቋም ጥያቄን በጸጋ በመቀበል አገርን በጋራ ተባብሮ ወደ በጎ አቅጣጫ ማሸጋገር መቻል ነው የሽግግር ሂደት ጥያቄን በተመለከተ እኔ ያሻግራችኋለሁ ከሚለው አገዛዝ ውጭም አንዳንድ ወገኖች በቅንነት የሚያቀርቡት ተቃውሞ ይኖራል እነዚህ ወገኖች በጥያቄው ላይ የሚያቀርቡት አጸፋዊ ክርክር መንግስት ጥያቄውን ሊቀበለው አይችልም ወይም የሽግግር መንግስት ማቋቋም ከባድና ውስብስብ ስለሆነ በአገራችን ሁኔታ ተግባራዊ ሊሆን አይችልም የሚል ነው በእርግጥም ጥያቄውን መንግስት በጸጋ እንደማይቀበለው በቀላሉ መተግበር ል ከባድ ጉዳይ መሆኑን ግልጽና የማያከራክር ነው እንደ አይነቱን መከራከሪያ ማቅረብ የምንችለው ግን አገራችን ከገባችሁበት የህሉና አደጋ ለማዳን የሚችል ሌላ አማራጭ ካለ ወይም ሂደት አለ ወይ ብለን ካመንንና ተከራክረን ማሳመን የምንችል ከሆነ ብቻ ነው በአሁኑ ወቅት ሌላ አማራጭ ስለመኖሩ እንኳን ለማሳመን ለመከራከርም የሚሞክር የለም ብልጽግና ያሻግረናል ከሚለው ውሃ የማይቋጠር ክርክር በተለየ ሌላ አማራጭ መኖሩን ማሳመን እስካልቻልን ድረስ ግን መንግስት ፈቃደኛ ሆነ አልሆነ ተግባሩን ቀላል ሆነ ከባድ የሽግግር መንግስት ማቋቋም የምርጫ ጉዳይ ሳይሆን ግደታችን ይሆናል በንይታ ከሽግግር መንግስት በታች በሆነ ሌላ አማራጭ ችግሩ ለመፍታት የነበረን እድል ሁሉ ደጋግመን አሳልፈነዋል አባክነነዋል በተገቢው ጊዜና ሁኔታ ያልፈታናቸው ችግሮቻችን ተጠራቅመው ተባብሰውና ተወሳስበው ዛሬ ላይ ከሽግግር መንግስት በመለስ ባለ ሌላ አማራጭ የማይፈቱበትን አጣብቄኝ በራሳችን ላይ ፈጥረናል የሽግግር መንግስት አያስፈልገንም የሚለው የአገዛዙ ደጋፊዎ ክርክር በተዘዋዋሪ ስልጣናችን እንድነካ እንፈልግም ከማለት ባለፈ በሌላ አሳማኝ ምክንያት ተደግፎ ሲቀርብ አላየንም ከገዢው ፓርቲና ከጭፍን ደጋፊዎቹ በተጨማሪ በተቃዋሚው ጎራ በኩል ያሉ አንዳንድ ኃይሎች የሽግግር መንግስት ማቋቋም ሳያስፈልግ እኛ አሸንፈን ሥልጣኑን እንይዘዋለን የሚል ክርክር የሚያቀርቡ አሉ ነገር ግን ተቃዋሚዎች ተጠናክረው አገዛዙን ማሸነፍ ቢችሉም እንኳን የሽግግር መንግስት ያቋቁሙ በቀጥተኛ መደበኛ መንግስት መመስረት የሚችሉበት እድል የለም የህዝብ መንግስት በህዝብ ምርጫ እስኪቋቋም ድረስ አንዳች አይነት የሽግግር መንግስት ማቋቋም የግድ ነው ስለሆነም በየትኛው መንገድ የሽግግር መንግስት የማቋቋም ጉዳይ የማይታለፍ አጀንዳ ነው አገዛዙ በህዝብ ትግል ቢሸነፍም ሆነ በራሱ ውስጣዊ ቅራኔ ድንገት ቢፈራርስ የሽግግር ሂደት አስፈላጊነት አይቀሬ ስለሆነ ከወድሁ የሽግግር መንግስት እንዴት በማንና ለምን የሚለው ጥያቄ ዙሪያ የጠራ አቋም ይዞ መገኘት ወቅታዊና አስፈላጊ እርምጃ ነው አገራችን ወደ አዲስ የሽግግር ሂደት እንድትገባ የሚያስችል እድል በሶስት ኃይሎች እጅ ውስጥ አለ የመጀመሪያው በጠቅላይ ሚኒስትር አብይ አህመድ ነው እሳቸው በሆነ ተአምራዊ ምክንያትና ልቦና አግኝተው ከራሳቸው የስልጣን ጥማት በላይ የህዝብንና የአገርን ደህንነት ቢያስቀድሙ ሁሉንም የፓርቲና የመንግስት ስልጣን በብቸኝነት ጠረንፈው የያዙ ስለሆኑ አገራችንን ወደ አዲስ የሽግግር ሂደት ለማስገባት ሰፊ ድላላቸው ባለፉት ስድስት ዓመታት በተጨባጭ ከተረዳ ነው የሰውየው ማንነትና ባህር አኳያ ግን ይህንን እድል ወደ ተግባር ለመቀየር ያላቸው ፍላጎት ከዜሮ በታች ነው ማለት ይቻላል ሁለተኛው ኃይል የብልጽግና ፓርቲ ነው ብልጽግና ፓርቲ በራሱ ውስጥ ደንብ የተቀመጠውን ስልጣን የመጠቀም የኃላፊነት ስሜትና ድፍረት ቢኖረው አገራችንን እያፈራረሷት የሚገኙትን ጠቅላይ ሚኒስትር በአንድ ቀን ጉባኤ ከስልጣን አውርዶ አገራችንን ወደ አዲስ የሽግግር ሂደት ሊያስገባ ይችላል እንዳለ የማይቆጠረውና የአንድ አንባገነን መሪ የመገልገያ መሳሪያ የሆነው ብልጽግና ፓርቲ ግን ይህንን መብትና ግዴታውን የመወጣት 10 የሚሆን እድል እንኳን ይኖረዋል ብሎ ማሰብ ያስቸግራል ሶስተኛውና የመጨረሻው ኃይል የተቃዋሚው ጎራ ነው የተቃዋሚው ጎራ የጎንዮሽ መራኮቱን አቁሞ የህዝብና የአገር ህልውናን ማትረፍ ቀዳሚ አጀንዳው አድርጎ ቢተባበርና ጠንካራ ህዝባዊ ትግል ማካሄድ ቢችል በስልጣን ላይ ያለውን አገዛዝ በአጭር ጊዜ አሸንፎ በምትኩ አገራችንን ወደ አዲስ የሽግግር ሂደት ሊያስገባ ይችላል ነገር ግን ተቃዋሚው ጎራ ምን ያህል እርስ በርስ የማይግባባ ህዝቡን በብቃት ማታገል የሚያስችል ድርጅታዊ ብቃት ገና ያልፈጠረና የአስተሳሰብ ጥራት የሌለው ደካማ ኃይል መሆኑን ስናይ ይህንን ዓላማ የማሳካት 20ፐርሰንት እድል እንኳን ይኖረዋል ብሎ መገመት ያስቸግራል ሁሉም በግራ ቀኝ ያሉ የኢትዮጵያ ፖለቲካ ኃይሎች የመፍትሄው ሳይሆን የአገራችን ጥፋት አካል ሆነዋል ለማለት የሚያስደፍረንም ይህ ዙሪያው ገደል የሆነ የአገራችን አስቸጋሪ ነባራዊ ሁኔታ ነው የኢትዮጵያ የፖለቲካ ኃይሎች በያዝነው የጥፋት መንገድ መጓዝ ከቀጠል እየተላለቁ ከመፍረስ አደጋ ለመዳን የሚኖረን እድል አንድ ሶስተኛ የበለጠ ይሆናል ብሎ መገመት ያስቸግራል ዞሮ ዞሮ በህዝብና በአገር ህልና ላይ ተስፋ ቆርጦ መቀመጥ አይቻልም ጠባቡን እድል አስፍቶ ለአሸናፊነት ለመብቃት እስከ መጨረሻው ጥርስን ነክሶ መታገል የግድ ነው የጊዜ ጉዳይ ካልሆነ በስተቀር የወቅቱ አገዛዝ በህዝብ ተገዶ ወይም በራሱ ውስጣዊ ድክመት ተፈረካክሶ ከስልጣን መውረዱ አይቀሬ ነው ነገር ግን ስለሚተካው አካልና ስለሚመጣው ለውጥ ከወዲ በቂ ዝግጅት ከሌለን የአገዛዙ መውደቅ በራሱ የመጨረሻ ውጤት አይደለም አገዛዙ የአገርን ህሉናም አብሮ ይዞ ሊወድቅ ይችላል ስለሆነም ይህ ክስተት ከመፈጠሩ በፊት ተቃዋሚው ጎራ በምን አይነት የሽግግር ሂደት አገራችንን ወደ ተሻለ አቅጣጫ ሊያስገባት እንደሚችል ከወዲሁ የጠራ አቋም ሊይዝ ይገባል በዚህ ላይ መግባባት ከቻልን ቀጥሎ ሊመጣ የሚችለው ጥያቄ በሽግግር ሂደቱ ሊቋቋም የሚችለው የሽግግር መንግስት እንዴትና በነማን ሊቋቋም ይችላል ከተቋቋመ በኋላስ የሚተገብራቸው ኃላፊነቶችና የሚያሳካቸው ዓላማዎች ምን ሊሆኑ ይችላሉ የሚል ይሆናል እነዚህ ጥያቄዎች መመለስ የሚገባቸው በግለሰቦች በአንድ ገዢ ፓርቲ ወይም በአንድ ስልጣን ላይ ባለ አገዛዝ ሳይሆን በአንድ ሀገር በሚካሄድ ሀቀኛና ሁሉን አቀፍ አገራዊ የውይይትና የደረድር ሂደት ብቻ ነው ነገር ግን የሽግግር መንግስት እንዲቋቋም ሲጠየቅ ጥያቄው እንዲሁ በዘፈቀደ እየቀረበ ያለና ጭራሹንም በተግባር ሊፈጸም የማይችል ባዶ ቅዣ ተመስሎ የሚታያቸው ሰዎች በቁጥር ቀላል ስላልሆኑ እንደ አይነቱን ዝርዝር መነሻ ሀሳብ በዚህ መልኩ አቅርቦ ማሳየት አስፈላጊ ይሆናል አጀንዳው የተጨበጠና መሬት ላይ ሊተገበር የሚችል መሆኑን ከማሳየትም በላይ የተቃዋሚው ጎራ የአዲስ የሽግግር ሂደት አስፈላጊነትን የጋራ የመተባበሪያና የመታገያ ቀዳሚ አጀንዳው አድርጎ ሊቀበለው ይገባል ይህ የመነሻ የኔ አስተሳሰብ ትክክል ነውና ተቀበሉት በሚል ግላዊ መንፈስ ከቶንም የቀረበ አይደለም ይልቁንም ሁላችንንም ሊያስማማ የሚችለውና ለጋራ ህልውናችን መድህን የሚሆነው አማካይ መፍትሄ ሀሳብ ምን ሊሆን ይገባል በሚል ጭንቀት ሁላችንንም የጋራ አሸናፊና ተጠቃሚ ለማድረግ ታስቦ ለውይይት የቀረበ መነሻ ሀሳብ ነው መነሻ ሀሳብ እንደመሆኑ መጠን ለትችት ለመሻሻልም ሆነ ለለውጥ ክፍት ነው ስለሆነም መነሻ ሀሳቡን ስናደምጥና ስንገመግም ራሳችንን ከግልና ከቡድን ጠባብ የፖለቲካ አመለካከት በማራቅ የአገርንና የህዝብን የጋራ ጥቅም በሚያስቀድም አግባብ ልንረዳው ይገባል ለመስጠት ብቻ ሳይሆን ለመቀበል ለማሳመን ብቻ ሳይሆን ለማመንም ራሳችንን ማዘጋጀት ይኖርብናል በማንስማማባቸው ጥቂት ጉዳዮች ላይ ከማተኮር ይልቅም በሚያስማሙን በርካታ አጀንዳዎች ላይ ተሰባስበን የተባበረ ትግል በማድረግ የአገዛዙን ዕድሜ ማሳጠርና ህዝባችንና አገራችንን ከህሉና አደጋ መታደግ ይኖርብናል የሽግግር ሂደት ማለት አንድን በመደበኛ መንግስት ለመተዳደር ያቃተውና በፖለቲካ ቀውስ ውስጥ የወደቀ አገር ወደ ተረጋጋ የፖለቲካ ስርዓት ለማሸጋገር የሚካሄድና ከሽግግር መንግስት የሰፋ አውዲ ያለው የረዥም ጊዜ ሂደት ነው በሀገራችን መካሄድ ያለበት የሽግግር ሂደት ዘላቂ የተኩስ ማቆም ስምምነት ላይ ለመድረስ የሚካሄድ ድርድርን የሽግግር መንግስት ከመቋቋሙ በፊት የሽግግር ቻርተር ለማውጣት የሚካሄድ ሂደትን በሽግግር መንግስቱ የስራ ዘመን የሚከናወኑ የተለያዩ ተግባራትንና ከሽግግር መንግስት በኋላም በህዝብ ምርጫ በሚቋቋመው መደበኛ መንግስት የመጀመሪያ አንድ ወይም ሁለት ዓመታት ጭምር የሽግግር ሂደቱን ለማጽናት የሚሰሩ ተጨማሪ ስራዎችን የሚያካትት ሰፊ ሂደት ነው በዚህ የውይይት መነሻ ሀሳብ አቅራቢ ግምት አጠቃላዩ የሽግግር ሂደት እስከ አምስት ዓመት የሚወስድ ጊዜ ሊጠይቅ ይችላል በአንድ ሀገር የሚካሄድ የሽግግር ሂደት ውጤታማ መሆን የሚችለው በሰከነ መንፈስ ውይይትና ድርድር ለማካሄድ የሚያስችል ሰላማዊ ምህዳር ሲኖር ነው ስለሆነም የሀገራችን የሽግግር ሂደት መጀመር ያለበት በቅድሚያ መንግስትና በሀገራችን ያሉ ሁሉም ታጣቂ ኃይሎች ዘላቂ የተኩስ ማቆም ስምምነት እንዲፈርሙ ማድረግ ሊሆን ይገባል ግጭትና ጦርነት ባልቆምበት ሁኔታ የሚካሄድ የሽግግር ሂደት ለውጤት ሊበቃይ ስለማይችል የተኩስ ማቆም ስምምነት የሽግግር ሂደቱ የማይታለፍ ቀዳሚ ተግባር ሊሆን ይገባል በተኩስ ማቆም ስምምነቱ መንግስትንና ሁሉንም ፖለቲካዊ በሆነ ምክንያት ተጥቃንግበው ከመንግስት ጋር እየተፋለሙ ያሉ ታጣቂ ኃይሎች ያለምንም ቅድመ ሁኔታ የድርድሮ ተሳታፊ ማድረግ ይገባል በታጣቂ ኃይሎች መካከል ከሚታየው ስር የሰደደ አለመተማመን አኳያም ድርድሩ ሶስተኛ አካል በሆኑ የውጭ ኃይሎች አደራዳሪነት እንደ አስፈላጊነቱም ከሀገር ውጭ በሆነ ቦታ ሊካሄድ ይችላል ታጣቂ ኃይሎች መፍትሄ የሚያሻው የፖለቲካ ጥያቄና አጀንዳ ያላቸው ስለሆኑም የተኩስ ማቁም ስምምነቱ ለሀገራችን የፖለቲካ ችግር ዘላቂ መፍትሄ ማምጣት የሚያስችል አግባብ መካሄድ ይገባዋል የድርድሩ መጨረሻ ውጤትም አንደኛ ዘላቂ ተኩስ የማቆም ሰራዊትን ወደ ጦር ካምፕ የማስገባት ትጥቅ መፍታትን ያካትትም ይሆናል ሁለተኛ ከታጣቂዎች እንቅስቃሴ ጋር በተያያዘ የታሰሩ የፖለቲካና የጦር እስረኞችን የመፍታትና ምርኮኞችን የመቀያየር ሶስተኛ በሂደት ላይ ያሉ የክስ ፋይሎችን የመዝጋትና የሽብርተኝነት ፍረጃን የማንሳት አራተኛ በቀጣይ የአገራችን ጣፈንታ ላይ መግባባት ላይ ለመድረስ የሚያስችል የአገራዊ ውይይትና ድርድር ሂደት አስፈጻሚ ኮሚሽንን ማቋቋም አምስተኛ በሀገራችን ፖለቲካ ተሳትፎ እያደርጉ የመቀጠል ፍላጎት ያላቸውን ታጣቂ ኃይሎች በመደበኛ የፖለቲካ ፓርቲነት የመመዝገብ ስድስተኛ ታጣቂ ኃይሎች በካምፕ ውስጥ እንዴት መኖር እንደሚችሉና ስለ ወደፊት ሁሉናቸው መፍትሄ አቅጣጫ ማስቀመጥና ሰባተኛ ሁሉን አቀፍ የሽግግር መንግስት የማቋቋም አስፈላጊነት ላይ መስማማትን የሚያካትት ሊሆን ይገባል እነዚህ ስምምነቶች በሙሉ አሁን በስራ ላይ ላለው ፓርላማ ቀርበው እንዲጸድቁ ይደረጋል ይህ የተኩስ ማቆም ድርድር ሂደት ከሁለት እስከ ሶስት ወር ጊዜ ሊወስድ ይችላል ኢትዮጵያ ከምትገኝበት ሁለንተና ይቀው ለመውጣት አሁን ላይ አገዛዙ አካሂደዋለው በሚለው አይነት ቁንጽልና የስሙላይ ምክክል ሂደት ሳይሆን ሁሉን ያን አቀፈና ሐቀኛ በሆነ አገራዊ የውይይትና የድርድር ሂደት ውስጥ ማለፍ ይገባታል የአገራችን የወደፊት ጣፈንታ ምን ይሁን የሚለው መሠረታዊ ጥያቄ በዋናነት መወሰን ያለበት በሰፊ የህዝብና የህዝብ ወኪሎች ተሳትፎ በሚካሄድ አገራዊ የውይይትና የድርድር ሂደት ነው ይህንን አይነት የሽግግር ሂደትን የሚመለከት ሰነድ እያዘጋጀን የምናቀርብ ሰዎች አላማችን አጠቃላይ አቅጣጫ ለመጠቆምና የሽግግር ሂደት ማካሄድ የሚቻል መሆኑን ለማሳየት የሚያስችል የውይይት መነሻ ሀሳብ ማቅረብ ነው እንጂ የሽግግር ሂደቱ አጠቃላይ ቅርጽና ይዘት መወሰን ያለበት ሰፊ ተሳትፎ ያለው አውድ እንዲሁም አገራዊ ውይይትና የድርድር ሂደት ነው በአንድ ሀገር የሽግግር ሂደት ከመጀመሪያ እስከ መጨረሻ ባልተቋረጠ ሁኔታ መካሄድ የሚገባው ተግባር አገራዊ የውይይትና የሽግግር ሂደት ማካሄድ ስለሆነ ሂደቱን በሶስት ምዕራፍ ከፍሎ ማካሄድም ጠቃሚ ይሆናል የመጀመሪያው ምዕራፍ የቅድመ ሽግግር መንግስት አገራዊ የውይይትና የድርድር ሂደት ሁለተኛው ምዕራፍ የሽግግር መንግስት ወቅት አገራዊ የውይይትና የድርድር ሂደት ሶስተኛው ምዕራፍ የድህረ ሽግግር መንግስት አገራዊ የውይይትና የድርድር ሂደት ይሆናል ሌሎቹን ለጊዜው ወደ ጎን እናቆያቸውና የመጀመሪያውን ምዕራፍ እዚህ ላይ ለማየት እንሞክር የቅድመ ሽግግር መንግስት አገራዊ የውይይትና የድርድር ሂደት የሽግግር መንግስት ከመቋቋሙ በፊት በታጠቁና ባልታጠቁ በሁሉም የሀገራችን የፖለቲካ ኃይሎች ተሳትፎ የሚካሄድ ሂደት ይሆናል የዚህ ሂደት ዋና ተሳታፊዎች የተደራጁ የፖለቲካ ኃይሎች ቢሆኑም በተሳታፊዎቹ ስምነት የተመረጡ የውጭና የአገር ውስጥ ሶስተኛ ወገኖች ሂደቱን እንዲታዘቡትና እንዲያግዙት ማድረግ ጠቃሚ ይሆናል ይህ የቅድመ ሽግግር መንግስት አገራዊ የውይይትና የድርድር ሂደት በዋናነት በምን አይነት ተዋጽኦ የሚቋቋም ምን ምን አይነት ሃላፊነቶችን የሚያከናውን ምን ተቋማትን እያቀፈ ምን አይነት ግቦችን የሚያሳካና ለምን ያህል ጊዜ የሚካሄድ ሁሉን አቀፍ የሽግግር መንግስት ይቋቋም የሚለውን ጥያቄ ለመመለስ የሚያስችል የሽግግር ጊዜ ቃል ኪዳን ወይም ቻርተር ለማጽደቅ የሚካሄድ የውይይትና የድርድር ሂደት ይሆናል ይህንን ሂደት በዋናነት የሚያስተባብረውና የሚመራው አካልም በተኩስ ማቆም ስምምነቱ መሰረት የሚያቋቁመውና በውጭ ባለሙያዎች ጭምር የሚታገዘው የአገራዊ የውይይትና የድርድር ሂደት ኮሚሽን ይሆናል ይህ ሂደት የተኩስ ማቆም ስምምነቱ ከተፈረመ በኋላ በሚኖሩት ከ እስከ ስድስት ወራት ጊዜ ውስጥ ሊጠናቀቅ ይችላል አዲስ የሽግግር ሂደት ውስጥ የመግባታችን አስፈላጊነት በዋናነት የሚመነጨው ከሁለት ምክንያቶች ነው የመጀመሪያው እና ዋናው አገራችን ከፍተኛ የህሉን አደጋ የመግባቱ እውነታ ሲሆን ሁለተኛው ደግሞ ይህ የገጠመን የህሉን አደጋ ከአንድ ገዥ ፓርቲ አቅም በላይ የሆነና ሁሉንም የሀገራችን የፖለቲካ ኃይሎች ስምምነትና ትብብር የግድ የሚጠይቅ በመሆኑ ነው በሌላ አባባል አገራችን የገባችበት ሁለንተናዊ ቀውስ አሁን ላይ በስልጣን ላይ ባለው አገዛዝ አቅምና በመደበኛ ስርዓት ወይም ከሽግግር መንግስት ባነሰ ሌላ መንገድ መፈታት የማይችልበት ደረጃ ላይ ረሰ በመሆኑ ነው የሚቋቋመው የሽግግር መንግስት አጠቃላይ ቅርጽና ይዘት መወሰን ያለበት በቅድመ ሽግግር መንግስቱ ሀገራዊ የውይይትና የድርድር ሂደት አማካኝነት በሚጸድቀው የሽግግር ጊዜ ቃል ኪዳን ወይም ቻርተር መሰረት ይሆናል ይህ እንደተጠበቀ ሆኖ ለውይይት መነሻ የሚሆን ሀሳብ እንዲኖረን በሚያስችል አግባብ ምን አይነት የሽግግር መንግስት ቢቋቋም ተገቢ ነው የሚለውን ጥያቄ ለመመለስ ንሞክር የሚቋቋመው የሽግግር መንግስት ያሜ የኢትዮጵያ የእርቅና የአንድነት የሽግግር መንግስት ወይም በአጭሩ የኢትዮጵያ የሽግግር መንግስት ተብሎ ሊጠራ ይችላል ሁሉን አቀፍ የሆነ የሽግግር መንግስት እስካልተቋቋመና በፖለቲካ ኃይሎች መካከል የተሻለ መግባባትና መተማመን እስካልተፈጠረ ድረስ የወቅቱ አገዛዝ በሚያስበው መንገድ አገራዊ መግባባት ብሔራዊ እርቅና የሽግግር ጊዜ ፍትህ ሊሰፍን አይችልም ህገ መንግስት ማሻሻል ነጻና ፍትሐዊ ምርጫ ማካሄድም ሆነ ህዝብ መቁጠር አይቻልም ስለሆነም የሚቋቋመው የርቅና የአንድነት የሽግግር መንግስት የሚከተሉት ስድስት ዋና ዋና ኃላፊነቶች ይኖሩታል አንደኛ የሀገራችንን መደበኛ የለትተለት የሥራ እንቅስቃሴ በጊዜዊነት ማከናወን ሁለተኛ በሀገራችን ሰላምና የህግ የበላይነትን ማስፈን ሶስተኛ የሀገራችን የፖለቲካ ኃይሎች በመካከላቸው ባሉ መሠረታዊ የፖለቲካ አቅዳኖች ዙሪያ ጥልቅ ውይይትና ድርድር አካሄደው በዋና ዋና አገራዊ ጉዳዮች ላይ አገራዊ መግባባት ወይም ናሽናል ኮንሰንሰስ እንዲፈጠር ማስቻል አራተኛ በአገራችን ብሔራዊ እርቅ ናሽናል ሪኮንሲሊሽን እንዲወርድና የሽግግር ጊዜ ፍትህ ትራንዚሽናል ጀስቲስ እንዲሰፍን ማድረግ አምስተኛ የሚፈጠረውን ሀገራዊ መግባባት መሰረት በማድረግ የዴሞክራሲ ተቋማትን ማቋቋምና ህገ መንግስታዊ ማሻሻዎችን ማድረግ ስድስተኛ የህዝብ ቆጠራ ማካሄድ ሰባተኛ አገራችን በኢትዮጵያ በታሪኳ ለመጀመሪያ ጊዜ ሰላማዊ ነፃና ፍትሐዊ ምርጫ አካሄዳ መደበኛ የህዝብ መንግስት ለማቋቋም እንድትበቃ ማስቻል ይሆናል የሽግግር መንግስቱ የስራ ዘመን ሶስት ዓመት ሊሆን ይችላል ማለትም በመጀመሪያው ዓመት ሰላምና የህግ የበላይነትን በመላው አገራችን ማስፈን መሰረታዊ በሚባሉ አገራዊ ጉዳዮች ላይ አገራዊ መግባባትን ለመፍጠር የሚያስችሉ መድረኮችን ማመቻቸትና በህገ መንግስቱ የማሻሻያ ጉዳዮች ላይ የውይይትና የድርድር ሂደቶችን መጀመርና ማካሄድ ሁለተኛ ዓመት ላይ የመጀመሪያው ዓመት የተጀመሩ ቀጣይ ስራዎችን መስራት አገራዊ እርቀሰላም ሰላም የማውረድ ና የሽግግር ጊዜ ፍትህ ማስፈን የህዝብ ቆጠራ ማካሄድ በሶስተኛው ዓመት በሁለተኛው ዓመት የተጀመሩ ስራዎችን መስራት ዲሞክራሲያዊ ተቋማትን ማቋቋም የህገመንግስት መንግስት ማሻሻያ ማድረግ መደበኛ መንግስት ለማቋቋም የሚያስችል ምርጫ ማካሄድ በቅደም ተከተል ሊፈጸሙ የሚገባቸው ተግባራት ይሆናሉ ይህ እንደተጠበቀ ሆኖ አገራዊ የውይይትና የድርድር ሂደቱ ግን የሁሉም ተግባራት መነሻ መሰረት ስለሆነ በሽግግር ዘመኑ ሁሉም ዓመታት ሳይቋረጥ የሚካሄደ ይሆናል የሽግግር መንግስቱ የሚቋቋመው በቅድመ የሽግግር መንግስት ሂደት ወቅት በሀገራችን የፖለቲካ ኃይሎች መካከል ከሚካሄደው ውይይትና ድርድር በሚመነጨው የሽግግር መንግስት ቃል ቻርተር መሰረት ይሆናል ቻርተሩ በአዋጅ መጽደቅ አለበት አዋጁን የሚያጸድቀውን በስራ ላይ ያለው የሀገራችን ፓርላማ ይሆናል ፓርላማው የሽግግር መንግስቱን ቻርተር በአዋጅ ካጸደቀ በኋላም እንዲበተን ይደረጋል በቻርተሩ መሰረት ሽግግር መንግስቱን የሚያቋቁሙና የሚያደራጀት ኃላፊነቱም የቅድመ የሽግግር መንግስቱ አገራዊ የውይይትና የድርድር ሂደት ኮሚሽን ይሆናል በሽግግር መንግስቱ ውስጥ የሚሳተፉት አካላት እነማን መሆን እንዳለባቸውና ና የተዋጽቸው መስፈርትና ቀመር የሚወሰነው አስቀድሞ በሚጸድቅ የሽግግር መንግስት ቻርተር ይሆናል ይህ እንደተጠበቀ ሆኖ የሽግግር መንግስቱ ተሳታፊ መሆን ያለባቸው ሶስት አካላት ቢሆኑ ተገቢ ይሆናል እነሱም በአሁኑ ወቅት በስልጣን ላይ የሚገኘው ብልጽግና ፓርቲ በአሁኑ ወቅት በትግል ላይ የሚገኙ ወይም በቅድመ የሽግግር መንግስቱ ወቅት የሚቋቋመው ተቃዋሚ ሀይሎች ህብረተሰቡን በተለያየ ደረጃ ሊወክሉ የሚችሉ ማህበራት ወይም ግለሰቦች ናቸው ግለሰቦቹ በጎ ተጽዕኖ ፈጣሪ የሆኑ ግለሰቦች ወይም የህዝብ ተቋማትና ማህበራት ተወካዮች ሊሆኑ ይችላሉ ወቅት በስልጣን ላይ የሚገኘው ገዢ ፓርቲ ለሽግግር ሂደት መፈጠር ፈቃደኛ በመሆን መንግስታዊ ስልጣኑን ከለቀቀ የሽግግር መንግስቱ አንድ ተሳታፊ ይሆናል በሀገራችን የሚገኙ ተቃዋሚ ፓርቲዎችም በሙሉ የሽግግር መንግስቱ ተሳታፊ ይሆናሉ ነገር ግን በቁጥር በርካታ ስለሆኑ በሽግግር መንግስቱ ውስጥ ስርዓት ባለው መንገድ ተሳታፊ ለመሆን እንዲችሉ በቅድሚያ አንድ አይነት የጋራ አደረጃጀት መፍጠር ይኖርባቸዋል ማለትም ቢያንስ በሁለት ጎራ ከፍለው የራሳቸውን የጎንዮሽ ውይይትና ድርድር የሚያካሄዱበት ምክር ቤት ሊፈጥሩ ይገባል ለምሳሌ የብሔር አደረጃጀትን የሚከተሉ ፓርቲዎች በአንድ ወገን ህብረ ዜግነት ወይም አገራዊ አደረጃጀትን የሚከተሉ ደግሞ በሌላው ገን በመሰባሰብ የየራሳቸውን የጎንዮሽ ምክር ቤቶች ሊያቋቁሙ ይችላሉ በተመሳሳይ ሁኔታ ራሳቸውን ወይም ሌሎች የህብረተሰብ ተቋማትን በመወከል የሽግግር መንግስቱ ተሳታፊ የሚሆኑ ማህበራትና ግለሰቦችም የራሳቸውን የጎንዮሽ ምክር ቤት ሊያቋቁሙ ይችላሉ ይህ መሆን ከቻለ በአጠቃላይ የሽግግር መንግስቱ ተሳታፊዎች በአራት ጎራ ይከፈላሉ ማለት ነው ገዢ ፓርቲ ራሱን ችሎ ጎራ አንድ ተቃዋሚ ፓርቲዎች ከፍ ሲል በጠቀሰው የልዩነት መስፈርት መሰረት ለሁለት ተከፍለው ጎራ ሁለትና ጎራ ሶስት የማህበራቱና የግለሰቦቹ ስብስብ ደግሞ ጎራ አራት ይሆናሉ ማለት ነው በሌላ አባባል በሽግግር መንግስቱ ተሳታፊዎች መካከል የሚደረግ ማንኛውም ድርድር የአራት ጎራዎች ወይም የአራት ድርድር ይሆናል ማለት ነው በተለይም ከአምሳ በላይ የሆኑ ፓርቲዎች ራሳቸውን ችለው በአንድ የሽግግር ሂደት በስርዓት ሊወከሉና ሊደራደሩ የሚችሉበት እድል በጣም አስቸጋሪ ስለሚሆን የሽግግር መንግስቱ እንዲቋቋም መስማማት ላይ ሲደረስ ተቃዋሚዎችም ይህንን አደረጃጀት ፈጥረው የጋራ ውኪል እየመረጡ በሂደቱ በሚፈጠሩ መዋቅሮች በአግባቡ መወከልና ስርዓት ባለው መንገድ መደራደር ይችላሉ ይህንን ማድረግ ቀላል ስራ ባይሆንም ተቃዋሚ ፓርቲዎች ከራሳቸው የፓርቲ የስልጣን ጥያቄ በላይ የሀገራችንን ህሉናና ጥቅም የሚያስቀድሙ ከሆነ በዚህ መልክ የግድ ራሳቸውን አደረጃጀት መቅረብ ይኖርባቸዋል ከዚህ ውጪ የሚኖረው አማራጭ ሁሉም ፓርቲዎች ማህበራትና ግለሰቦች በተናጠል እንዲወከሉ ማድረግ ነው ይህ ግን ፈጽሞ አማራጭ ካልጠፋ በስተቀር የሚመረጥ መንገድ አይደለም ገዢ ፓርቲ ከራሱ ስልጣን በላይ የአገራችን ጥቅም ማስቀደም ችሎ የሽግግር መንግስት የማቋቋሙን ጥያቄ ከተቀበለ ተቃዋሚ ፓርቲዎችን በበኩላቸው ቀደም ሲል የተጠቀሰውን የጎራ አደረጃጀት ተቀብለው ለመደራደር መወሰን ይጠበቅባቸዋል እንዲያውም አብዛኛው ተቃዋሚ ሚሀይል ይህንን አደረጃጀት ከተቀበለ ለመቀበልም ፈቃደኛ የማይሆን ተቃዋሚ ፓርቲ ካለ ግን በፓርቲነት የመቀጠልና ወደፊት በሚካሄደው ሀገራዊ ምርጫ የመሳተፍ መብቱ እንደተጠበቀ ሆኖ የሽግግር መንግስቱ አካል እንዳይሆን ቢደረግ ተመራጭ ይሆናል ይህ ጥረት ተሳክቶ በሶስት ጎራ የተከፈሉት ፓርቲዎች በሽግግር ሂደት ወቅት በትብብር አብሮ የመስረት ባህልን ለመለማመድ ና ማዳበር ከቻሉም የመድበለ ፓርቲ የፖለቲካ ባህል በሀገራችን እንድጠናከር የሚያስችል ሚና ይኖራቸዋል በተጨማሪም ወደፊቱ የአገራችን የፖለቲካ ኃይል አስተላለፍ የህብረተሰብን ጥቅምና ፍላጎት በአግባቡ መወከል የሚችሉ ሶስት ጠንካራ ሀገራዊ ፓርቲዎች ወይም ቅንጅቶች በጎላ ሁኔታ ተጠናክረው እንዲወጡ ለማድረግ የሚያስችል ምቹ ድል ሊፈጥር ይችላል የሀገራችን ፓርቲዎች በወደፊቱ የአገራችን የፖለቲካ ሂደት ቀላል ናቸው የሚባሉ ልዩነቶችን በውይይትና በድርድር መለስተኛ የሚባሉ ቅራኔዎችን በምርጫና በፉክክር ከፍተኛ የሚባሉ ቅራኔዎችን ደግሞ በህዝበ ውሳኔ እየወሰኑ ለመቀጠል የሚያስችል አዲስና ዘላቂ የፖለቲካ ባህል የመለማመጃ ጅማሮ ሆኖም ሊያገለግል ይችላል ሂደቱም በዲሞክራሲያዊ አግባብ ሊፈታ የማይችል ቅራኔ በሀገራችን በተለየ ሁኔታ እንደሌለ ሊያረጋግጥልን ይችላል ከገዩ ፓርቲና ከተቃዋሚ ፓርቲዎች በተጨማሪ የማህበራቱና የግለሰቦቹ ስብስብም እንደ አንድ ጎራ ራሱን አደራጅቶና የራሱን መሪዎች መርጦ በሽግግር ወቅት በሚካሄዱ ድርድሮች የህዝብ የተለያዩ ጥቅሞችና ፍላጎቶች የሚያስከብሩ ድርድሮች የማድረግ እድል ይኖረዋል በተቻለ መጠን የሚቋቋመው የሽግግር መንግስት ሁሉን አካታችና አሳታፊ ሊሆን ይገባዋል ነገር ግን ነጻ የፖለቲካ ምህዳር በሀገራችን ሲፈጠር ከአግባብና ከአቅም በላይ የሆነ የተሳትፎ ጥያቄም ሊፈጠርም ስለሚችል የተሳታፊዎች የመወከል ብቃት ሊመዘንበት የሚችል መለስተኛ መስፈርት በአገራዊ የውይይትና የድርድር ሂደት ኮሚሽኑ አማካኝነት ተዘጋጅቶ ሊተገበር ይገባል የሽግግር መንግስቱ ተሳታፊዎች የውክልና ቀመር የሚወሰነው በቅድሚያ የሽግግር መንግስቱ አገራዊ የውይይትና የድርድር ሂደት ይሆናል በሀገራችን የፖለቲካ ኃይሎች መካከል በሚደረገው ድርድር በጣም አስቸጋሪ ተግባር የሚሆነውም በዚህ አጀንዳ ላይ ስምምነት መድረስ መቻል ይሆናል ነገር ግን ሽግግር መንግስቱን የማቋቋምና ውጤታማ የማድረግ ጉዳይ የራስንም ሆነ የአገርና የህዝብን ህሉናን የመታደግ የሞት ሽረ ጥያቄ ስለሆነ ከህሉና በታች በሆነ በማናቸውም ሌላ ጉዳይ ላይ መቻቻልን መፍጠር ግዴታ እንጂ የምርጫ ጉዳይ ሊሆን አይገባውም ይህ እንደተጠበቀ ሆኖ በአንጻራዊነት ሁሉንም ተሳታፊዎች ሊያስማማ የሚችል ሚዛናዊ መስፈርት መቀመር አስፈላጊ ይሆናል ድርድሩ ይዞት ሊመጣው የሚችለው ውጤት ከወዲሁ መተንበይ ባይቻልም በዚህ የውይይት መነሻ ሀሳብ አቅራቢ አመለካከት ግን ከአራቱ የሽግግር መንግስት ተሳታፊ ጎራዎች ብልጽግና ፓርቲ ሁለቱ የተቃዋሚ ፓርቲ ጎራዎች እያንዳንዳቸው 30 የማኅበራቱና የግለሰቦቹ ጎራ 30 ድርሻ ቢኖራቸው ተገቢና ምክንያታዊ ይሆናል እዚህ ላይ ገዢው ፓርቲ ብልጽግና አንድ ፓርቲ ሆኖ እያለ እንዴት ብቻውን 10 ድርሻ ሊሰጠው ይገባል የሚል ጥያቄ ሊቀርብ ይችላል ተገቢ ጥያቄ ነው መልሱ ግን ጭረና ግልጽ ነው ብልጽግና ፓርቲ እስከ መጨረሻው ድረስ በያዘው የጥፋት መንገድ በመቀጠል የሀገራችንን የህሉና ጥፋት አይቀሬ ከማድረግ ይልቅ የመፍትሄው አካል ለመሆን ወስኖ የሽግግር ጥያቄን በጸጋ ለመቀበል ለሚወስነው ውሳኔም ህዝቡ እየተናነቀውም ቢሆን ለህሉናውና ለሽግግሩ ስኬታማነት ሲል ሊከፍለው የሚገባ ዋጋና ውለታ ይሆናል በአጠቃላይ በዚህ አጀንዳ ላይ ስምምነት ላይ መድረስ ከባድ ፈተና እንደሆነ ከወደ መገንዘብ ነገር ግን ይህ ፈተና የወደፊት ህሉናችንን የሚወስንና የግድ መታለፍ ያለበት ፈተና መሆኑን አምኖ መቀበል ያስፈልጋል የሽግግር መንግስቱ በቻርተሩ ተደንግገው የተሰጡትን ዓላማዎች ለማሳካት ቀደም ሲል የተጠቀሱትን ዝርዝር ኃላፊነቶቹን በአግባቡ ለመተግበር በፌዴራል ደረጃ የሚከተሉት ሁለት መዋቅሮች ይኖሩታል እነሱም የፌዴራሉ የሽግግር ሸንጎና ሁለተኛ የፌዴራሉ የሽግግሩ ስራ አስፈጻሚ ካውንስል ናቸው እነዚህ ሁለት መዋቅሮች ቀደም ሲል በተቀመጠ የተሳትፎ ደረጃ ቀመር መሰረት በሽግግሩ ተሳታፊ አካላት ሚዛናዊ ተዋጽኦ የሚቋቋሙ ይሆናል ይህ የፌዴራሉ የሽግግር ሸንጎ የቅድመ ሽግግሩ አገራዊ የውይይትና የድርድር ሂደት የሚያዋጣውን የሽግግር ጊዜ ቻርተር መሰረት አድርጎ በአሁኑ ወቅት በስራ ላይ ባለው ፓርላማ በአዋጅ የሚቋቋም ሲሆን ለመጮቹ ሶስት ዓመታት ፓርላማውን ተክቶና ትልቁ የአገራችን የሥልጣን አካል ሆኖ አገራችንን ውጪ ተቋምነት የሚመራ ሸንጎ ይሆናል የፌዴራሉ ፓርላማና የክልል ምክር ቤቶች በነጻና ፍትሐዊ የህዝብ ምርጫ ወደፊት ተቋቁመው ከሽግግር መንግስቱ ስልጣን እስከሚረከቡ ድረስ የፌዴራሉ የሽግግር ሸንጎ በምላው ሀገራችን ብቸኛ የህግ አውጭ አካል ሆኖ ያገለግላል ይህ ሸንጎ ከ350 እስከ 400 አባላት የሚኖሩት ሲሆን አራቱ የሽግግር መንግስቱ ተሳታፊዎች ጎራዎች ከላይ በተቀመጠው የተሳትፎ ድርሻ ቀመር መሰረት በሸንጎ ውስጥ ውክልና ይኖራቸዋል ሸንጎው ስልጣኑን ከወቅቱ ፓርላማ ተረክቦ በሚቋቋምበት ዕለት አፈ ጉባኤውንና ምክትል አፈ ጉባኤውን ይመርጣል የሚመረጡት ሁለት አፈ ጉባኤዎች የፓርቲ አባል ያልሆኑ የሸንጎ አባላት ይሆናሉ ቀጥሎም በሽግግር ዘመኑ ወቅት የአገራችን ርዕሰ ብሔር የሚሆነው ሰው ይመረጣል የሚመረጠው ርዕሰ ብሔር የሸንጎ አባል የሆነ ነገር ግን ማንኛውም የፖለቲካ ፓርቲ አባል ያልሆነ ሰው ሊሆን ይገባዋል ሸንጎ ካመነበት በስራ ላይ ያሉትን ርዕሰ ብሔር የሽግግር ወቅት ረሰ ብሔር አድርጎ ሊያስቀጥል ይችላል ሸንጎው በተቋቋመ በአንድ ወር ጊዜ ውስጥ የሶስት ዓመታት የስራ ቅዱንና የራሱን የውስጥ አሰራር የሥነ ደንብ በዝርዝር አውጥቶ ያጸድቃል ለሶስት ዓመቱ የሽግግር ጊዜ ለሽግግር መንግስቱ በዋጅ የተሰጡ ኃላፊነቶችን የመፈጸም ስልጣን የሚኖረው አንድ የሽግግር ጊዜ ፌዴራል የስራ አስፈጻሚ ካውንስል ይቋቋማል ከሽግግር መንግስቱ ና በሽግግር መንግስቱ አማካኝነት ከሚወጡ ህጎችና ከሚቋቋሙ ተቋማት ውጪ በአሁኑ ወቅት በስራ ላይ ያሉ ህግጋትና ተቋማት በሙሉ የሽግግር ዘመኑም ህግጋትና ተቋማት ሆነው ይቀጥላሉ ሸንጎው የሽግግር መንግስቱን ኃላፊነት በአግባቡ ለመወጣትና የሀገራችንን ድህነት ለማስጠበቅ አስፈላጊ ሆኖ ካገኘውም በአንዳንድ የሀገራችን ተቋማት ህጎችና የፖለቲካ መብቶች ላይ ጊዜያዊ ገዳ እንዲጣል የማድረግ ስልጣን ሊኖረው ይገባል የሽግግር መንግስቱ የሥራ አስፈጻሚ ካውንስል በሸንጎ የሚቋቋምና ተጠሪነቱም ለሸንጎ የሆነ የሽግግር መንግስቱ የፌዴራል ስራ አስፈጻሚ ነው ካውንስሉ 45 አባላት የሚኖሩት ሲሆን እነዚህ አባላቱ በሽግግር መንግስቱ አራት ተሳታፊ ጎራዎች የውክልና ድርሻ አቀመር መሰረት ተመርጠው ሹመታቸው በሸንጎ የሚጸድቅ ይሆናል የሥራ አስፈጻሚ ካውንስሉ ከመካከሉ አንድ የሽግግር ዘመን ዋና ጠቅላይ ሚኒስትርና ሁለት ምክትል ጠቅላይ ሚኒስትሮችን ይመርጣል እነዚህ ሶስት ጠቅላይ ሚኒስትሮች ከሶስቱ የፖለቲካ ፓርቲ ጎራዎች የሚመረጡ ሲሆን ዋናው ጠቅላይ ሚኒስትር ከሶስት ዓመት በኋላ በሚካሄደው ሀገራዊ ምርጫ በእጩነት ቀርቦ የማይወዳደር ሊሆን ይገባዋል የካውንስሉ ሶስት ጠቅላይ ሚኒስትሮች የእርስ በርስ ድርድር አካሂደው የሽግግር መንግስቱን ኃላፊነቶች በአግባቡ ማስፈጸም የሚችሉ ሚኒስትሮችን ይመርጣሉ ስድስት ጊዜያዊ ኮሚሽኖችንም ያቋቁማሉ የሚቋቋሙት ኮሚሽኖች የክልሎች ጉዳይ ማስተባበሪያ ኮሚሽን የአገራዊ ደህንነት አስከባሪና ጸጥታ ተቋማት አደራጅ ኮሚሽን የሽግግር ወቅት አገራዊ የውይይትና የድርድር ሂደት ኮሚሽን የህገመንግስት ማሻሻ ማሻሻያ አስፈጻሚ ኮሚሽን የምርጫ የህዝብ ውሳኔና የህዝብ ቆጠር ኮሚሽን አገራዊ እርቀ ሰላምና የሽግግር ጊዜ ፍትህ አስፈጻሚ ኮሚሽን ይሆናሉ እነዚህ ኃላፊነቶች በተቀመጡበት ቅደም ተከተል መሰረት የመጀመሪያዎቹ ሁለቱ ኃላፊነቶች በሁለቱ ምክትል ጠቅላይ ሚኒስትሮች ቀሪዎቹ አራት ኃላፊነቶች ደግሞ የፖለቲካ ፓርቲ አባል ባልሆኑ ሌሎች የስራ አስፈጻሚ ከውንስሉ አባላት ከማህበራትና ከግለሰቦች ስብስብ የሚመሩ ይሆናሉ ከውንስሉ የሶስቱን ጠቅላይ ሚኒስትሮች የስድስቱን ኮሚሽኖች ና የኮሚሽኖሮቻቸውን የሚኒስትሮችን ሹመትና የሁሉንም ተቋማት ስልጣንና ኃላፊነት የሚመለከቱ ደንቦችን አውጥቶ በሾንጎ ያጸድቃል ዋናው ጠቅላይ ሚኒስትር የፌዴራሉ የሽግግር ጊዜ ስራ አስፈጻሚ ካውንስሉ መሪ ከመሆን ያለፈና የተለየ ስልጣን እንዳይኖረው ቢደረግ ተገቢ ይሆናል ይህ ኮሚሽን በ ሰባት አባላት የሚቋቋም ሲሆን የኮሚሽኑ ሰብሳቢ ከሁለቱ ምክትል ጠቅላይ ሚኒስትሮች አንዱ ይሆናል የኮሚሽኑ ሰብሳቢ መሆን አባላት የሚመረጡት በሶስት ጠቅላይ ሚኒስትሮች ድርድር ሲሆን የኮሚሽኑ አባላት የሾንጎ አባላት የሆኑ ወይም ያልሆኑ ሰዎች ሊሆኑ ይችላሉ ከኮሚሽኑ 27 አባላት ውስጥም ሁሉም ክልሎችና ሁለቱ የፌዴራል ከተሞች አንዳንድ ተወካዮች ይኖሯቸ ተጠናቅቋል የዚህ ኮሚሽን ዋና ሀላፊነትም የሽግግር መንግስቱ አስፈጻሚ አካል የሽግግር ሂደት በክልሎች ለማስፈጸም የሚያስችሉትን የክልል ስራ አስፈጻሚ ካውንስሎችን ማቋቋምና የሽግግር መንግስቱን ሀላፊነቶች አፈጻጸም መከታተል ይሆናል ሁለቱንም የከተማ አስተዳደሮች ጨምሮ በየክልሉ የሚቋቋሙት ካውንስሎች ዋና ኃላፊነት የክልሎቹን የዕለት ተዕለት ሥራ መምራትና ከሽግግር መንግስቱ የሚሰጡትን ተጨማሪ ኃላፊነቶች በክልል ደረጃ ማስፈጸም ይሆናል የክልሎች የሽግግር ስራ አስፈጻሚ ካውንስሎች የሚያስፈጽሟቸው ዝርዝር ኃላፊነቶችና የውስጥ አሰራር ደንቦች ተቀርጸው የሚሰጧቸው በሽግግር መንግስቱ የክልሎች የሽግግር አስተባባሪ ኮሚሽን አማካኝነት ተረቀውና በሸንጎ ጸድቀው ይሆናል የክልሎች የሽግግር ስራ አስፈጻሚ ካውንስሎች ለሽግግር መንግስቱ የሥራ አስፈጻሚ ካውንስልና ለክልሎች የሽግግር አስተባባሪ ኮሚሽኑ አምራ ተጠሪነት ይኖራቸዋል በሽግግር መንግስቱ የተለያዩ መዋቅሮች ውስጥ ክልሎችንና የከተማ መስተዳድሮችን የሚወክሉ አባላትን የመምረጥና የመወከል መብት የሚኖረውም ይህ የክልል የሽግግር ስራ አስፈጻሚ ካውንስል ይሆናል በዚህም ምክንያት ከሁሉም ኮሚሽኖች ቀድሞ መቋቋም የሚገባው ይህ ኮሚሽን ሊሆን ይገባል ነገር ግን የህዝብ ቋሚ መንግስት በምርጫ እስኪ ድረስ ለፌዴራሉም ሆነ ለክልል ጉዳዮች ህግ የማውጣት ብቸኛ መብት የሚኖረው የሽግግሩ የፌዴራል ሸንጎ ብቻ ይሆናል የሽግግር መንግስት ጊዜያዊ እንጂ መደበኛ መንግስት ስላልሆነ ኃላፊነቶችንም በልዩ ሁኔታ ጥንቃቄና ፍጥነት መፈጸም ስለሚጠበቅበት መደበኛ መንግስት እስኪቋቋም ድረስ የሚከተለው አደረጃጀትና አሰራር ወደ ማዕከላዊነት ያደላ ቢሆን ይመረጣል ይህ ኮሚሽን በሀያሰባት አባላት የሚቋቋም ሲሆን የኮሚሽኑ ሰብሳቢ ከሁለቱ ምክትል ጠቅላይ ሚኒስትሮች አንዱ ይሆናል የኮሚሽኑ አባላት የሚመረጡት በሶስቱ ጠቅላይ ሚኒስትሮች ድርድር ሲሆን የሚመረጡት አባላት የሸንጎ አባላት የሆኑ ወይም ያልሆኑ ሊሆኑ ይችላሉ አብዛኞቹ ለዚህ ኮሚሽን የሚመረጡ ሰዎች በጸጥታና በውጭ ጉዳይ ስራ በቂ ልምድና እውቀት ያላቸው መሆን ይገባቸዋል የሀገሪቱ መከላከያ ኢታ ሹም የደህንነት ቢሮ ኃላፊ የፌዴራል ፖሊስ ኮሚሽነርና የውጭ ጉዳይ ሚኒስትር የዚህ ኮሚቴ አባል ይሆናሉ 11 ክፍሎችና ሁለቱ የፌዴራል ከተሞች በዚህ ኮሚሽን ውስጥ አንዳንድ ተወካይ ይኖራቸዋል ነገር ግን ከሽግግሩ ሸንጎ ጀምሮ በተዋረድ ባሉ መዋቅሮች ውስጥ የክልሎች በቂ የተሳትፎ መኖር ታሳቢ መደረግ አለበት የዚህ ኮሚሽን ዋና ኃላፊነት የሽግግር መንግስቱ በተቋቋመ በሶስት ወራቱ ጊዜ ውስጥ እስከ ቀበሌ አስተዳደር ድረስ ባለው የአገራችን መዋቅር የራሱን የሰላምና የህግ የበላይነት አስከባሪ ኮሚቴዎች ስ አቋቁሞ በመላ አገራችን ሰላምንና የህግ የበላይነትን ፈጣንን አስተማማኝ በሆነ መጠን ማረጋገጥ ይሆናል በሽግግሩ ወቅት ማንኛውም በፌዴራልም ሆነ በክልል ደረጃ ያለ የጸጥታ ተቋም ሚሊሻን ጨምሮ በወጥነት የሚታዘዘው በዚህ ኮሚሽንና ይህ ኮሚሽን በተዋረድ በሚያቋቁማቸው የእዝ ኮማንዶች ብቻ ይሆናል ኮሚሽኑ የአገር ውስጥን ጸጥታ ከማስከበር በተጨማሪ አገራችንን ከማንኛውም አይነት የውጭ ኃይሎች ጣልቃ ገብነትና ጥቃት የመጠበቅ ኃላፊነት ይኖረዋል በቂ መተማመን ከተፈጠረ በኋላ ታጣቂ ኃይሎች ትጥቅ እንዲፈቱ ወይም የሀገራችን የጸጥታ ተቋማት አካል እንዲሆኑ ወይም ወደ ህብረተሰቡ እንዲቀላቀሉና እንዲቋቋሙ የማድረግ ኃላፊነትም የዚህ ኮሚሽን ወይም ኮሚሽኑ በስሩ የሚያቋቁማቸው መምሪያዎች ሊሆኑ ይገባል የሽግግር ወቅት ሀገራዊ የውይይትና የድርድር ሂደት ኮሚሽን 27 አባላት የሚኖሩት ሲሆን እነዚህ አባላቱም በሙሉ የፖለቲካ ፓርቲ አባላት ያልሆኑ ይሆናሉ ከኮሚሽኑ ሰብሳቢ በስተቀርም ማንኛውም የሸንጎ ወይም የሥራ አስፈጻሚ ካውንስሉ አባላት የዚህ ኮሚሽን አባል አይሆኑም በሽግግር ሂደት ከመጀመሪያ እስከ መጨረሻ ባልተቋረጠ ሁኔታ ተፈጻሚ የሚሆነው የአገራዊ የውይይትና የድርድር ሂደት ነው ማለትም የቅድመ ሽግግር መንግስት የሽግግር ወቅትና የድህረ ሽግግር መንግስት አገራዊ የውይይትና የድርድር ሂደት ይኖራል ቅድመ የሽግግር መንግስት አገራዊ የውይይትና የድርድር ሂደት የአገራችንን የፖለቲካ ኃይሎች የሽግግር መንግስት ከመቋቋሙ በፊት የሽግግር መንግስቱን የቃል ኪዳን ሰነድ ቻርተር ለማውጣት የሚያደርጉትን ውይይትና ድርድር የሚመራና የሚያስተባብር ይሆናል የሽግግር ወቅት ሀገራዊ የውይይትና የድርድር ሂደት ደግሞ በሶስት ዓመቱ የሽግግር ዘመን ስምምነት ላይ ሊደረስባቸውና ውሳኔ ሊሰጥባቸው በሚገቡ አገራዊ ጉዳዮች ዙሪያ ህዝብና የህዝብ ወኪሎች የሚወያዩበት የፖለቲካ ኃይሎች ተወያይተውና ተደራድረው ለስምምነት የሚወቁባቸውን መድረኮች መፍጠር ነው የሽግግር ሂደቱ አገራዊ የውይይትና የድርድር ሂደት አገራዊ በሆነ ቁልፍ ጉዳይ ልጅ ዙሪያ የሚካሄዱትና አብዛኛዎቹን የውይይትና የድርድር ሂደቶች ማስተባበርና ማስፈጸም የሚጠበቅበት ተቋም ስለሆነ ከሁሉም ኮሚሽኖች ጋር በትብብርና በጣምራነት ይሰራል የድረ ሽግግር መንግስቱ አገራዊ የውይይትና የድርድር ሂደት በህዝብ የተመረጠ መደበኛ መንግስት ከተቋቋመ በኋላ በሚኖሩት አንድ ወይም ሁለት ዓመታት የሚተገበር ሲሆን ዋና ዓላማውም በሽግግር መንግስቱ የስራ ዘመን ያልተጠናቀቁ ቀሪ ተግባራትን በማከናወን አጠቃላይ የሽግግር ሂደት የማጽናት ስራ መስራት ይሆናል በሌላ አባባል በህዝብ ምርጫ የሽግግሩን መንግስት ተክቶ ስልጣን የሚይዘው የመጀመሪያው መደበኛ መንግስት ባለሙሉ ስልጣን መሆኑ እንደተጠበቀ ሆኖ ነገር ግን የመጀመሪያው አንድ ወይም ሁለት የስራ ዘመኑ ዓመታት እንደ የሽግግር ሂደቱ ቀጣይ ጊዜ ይቆጠራሉ ማለት ነው የሽግግር መንግስቱ በቅድመ የሽግግር መንግስቱ ወቅት የተቋቋመው የሀገራዊ የውይይትና የደረደር ሂደት ኮሚሽን ባለበት እንዲቀጥል ወይም በአዲስ መልክ እንዲቋቋም ሊያደርግ ይችላል ሌላኛው ኮሚሽን የህገ መንግስት ማሻሻያው ኮሚሽን ነው ይህ ኮሚሽን በ27 አባላት የሚቋቋም ሲሆን የኮሚሽኑ ሰብሳቢ የፓርቲ አባል ያልሆነና በህገ መንግስት ጉዳዮች ላይ በቂ እውቀት ያለው ሰው ይሆናል የኮሚሽኑ አባላት የሚመረጡት በሶስቱ ጠቅላይ ሚኒስትሮችና በግለሰቦች ስብስብ ጎራው ሰብሳቢ ድርድር ሲሆን የሚመረጡት አባላት የሾንጎ አባላት የሆኑ ወይም ያልሆኑ ሰዎች ሊሆኑ ይችላሉ አብዛኞቹ የዚህ ኮሚሽን አባላት የህግና የፖለቲካ እውቀት ያላቸው ሰዎች ይሆናሉ በዚህ ኮሚሽን ውስጥ አራቱ ተደራዳሪ ጎራዎች እያንዳንዳቸው ሁለት ሁለት ተወካዮች ይኖሯቸዋል ከኮሚሽኑ 27 አባላት ውስጥም አንዱ ክልሎችና ሁለቱ የፌዴራል ከተሞች አንዳንድ ተወካዮች ይኖሯቸዋል የዚህ ኮሚሽን ዋና ኃላፊነት ከፖለቲካል ድርጅቶችና ከክልሎች ጋር በመወያየት የተለያየ የህዝብ ውይይት መድረኮችን በማዘጋጀት የህግ እውቀት ያላቸውን ምሁራንን በማወያየት የሌሎችን አገራት ልምድ በመቅሰምና አንድ ህገ መንግስት የማሻሻያ ረቂቅ ሀሳብ አዘጋጅቶ ለሽግግሩ ማቅረብ ይሆናል ኮሚሽኑ በሚያካሄደው ጥናትም ማሻሻያ ሊደረግባቸው የሚገቡ ህገ መንግስታዊ አንቀጾችን በሚከተሉት ሁለት ደረጃዎች ከፍሎ ለሸንጎ ያቀርባል ማለትም ደረጃ አንዱ ማሻሻያ አነስተኛና መለስተኛ ክብደት አላቸው ተብሎ የሚታመንባቸውን የህገ መንግስት የማሻሻያ አንቀጾች ሶስቱ የፖለቲካ ፓርቲ ጎራዎች በድርድር የሚስማሙባቸው ማለት ነው ለሽግግሩ ሸንጎ ቀርበው ከሶስት አራተኛ ባላነሰ ድምፅ እንዲሻሻሉ ያደርጋል ሁለተኛ ደረጃው ማሻሻያ በደረጃ አንድ የማሻሻያ አግባብ ሊሻሻሉ የማይችሉና ሶስቱ የፖለቲካ አጎራዎች መስማማት ያልቻሉባቸው የህገ መንግስት አንቀጾች በህዝብ ወሳኔ እንዲሻሻሉ የሚያስችል የውሳኔ ሀሳብ ለሸንጎ ያቀርባል የህገ መንግስት አርቃቂ ኮሚሽኑ በአጠቃላይ ሊሻሻሉ የሚገባቸውን አንቀጾች ከፍ ሲል በተጠቀሱት ሁለቱ ደረጃዎች ተለይተው ለሸንጎ እንዲቀርቡ የሚያደርገው አራቱን ተደራዳሪ ጎራዎች አደራድሮ ከሚያገኘው ውጤት በመነሳት ይሆናል ነገር ግን ከአራቱ ተደራዳሪ ጎራዎች ውስጥ ሶስቱ የፖለቲካ ፓርቲ ጎራዎች በጋራ የተስማሙባቸው ጉዳዮች ተቀባይነት ይኖራቸዋል ኮሚሽኑ በሚያቀርባቸው ረቂቅ ሀሳቦች ላይ የመጨረሻ ውሳኔ መስጠት ስልጣን የሚኖረው የሽግግር ሸንጎ ሲሆን ሸንጎ ከላይ በተጠቀሱት በሁለት ደረጃዎች እንዲሻሻሉ የወሰናቸውን ህገ መንግስታዊ አንቀጾች ህዝባዊ ውሳኔ እንዲሰጥባቸው ለምርጫ ህዝበ ውሳኔና ህዝብ ቆጠራ አስፈጻሚ ኮሚሽኑ ያስረክባል በደረጃ ሁለት የህገ መንግስቱ ማሻሻያ መጽደቅ የሚገባቸው የህገ መንግስት አንቀጾች እንዲጸድቁ የሚደረገው በህዝብ በተመረጡ የህዝብ ተወካዮች ሸንጎ አማካኝነት ሳይሆን በቀጥታ በመላእት ህዝቡ በሚካሄድ ህዝበ ውሳኔ ቢሆን ይመረጣል የፓርቲ ካድሮች በህዝቡ ውክልና ስም የፓርቲ ፕሮግራምን የአገር ህገ መንግስት ያደርጉ ያየንበት የ987 ዓ ም ሁኔታ በአገራችን መደገም የለበትም እንደ አይነቱን የህዝብ ውሳኔ አሰራር መከተልም ከፍተኛ ህገ መንግስታዊ ጉዳዮች በፖለቲከኞች አብላጫ ድምፅ እንዳይወሰኑ ስለሚያደርግ ፓርቲዎች በውክልና ቀመሩ በቀላሉ እንዲስማሙ ሊያበረታታ ይችላል ይህ ኮሚሽን በ11 አባላት የሚቋቋም ሲሆን የኮሚሽኑ ሰብሳቢ መሆን አባላት የፓርቲ አባላት ያልሆኑና በገለልተኛነታቸውና ባላቸው ጥሩ ስነ ምግባር የሚታወቁ ሰዎች ይሆናሉ እነዚህ የኮሚሽኑ አባላት የሚመረጡት በሶስቱ ጠቅላይ ሚኒስትሮችና በማኅበራቱ እና በግለሰቦች ጎራው ስብሳቢ የአራትዮሽ ድርድር ሲሆን የኮሚሽኑ አባላት የሸንጎ አባላት የሆኑም ሆነ ያልሆኑ ሰዎች ሊሆኑ ይችላሉ የዚህ ኮሚሽን ኃላፊነቶች በዋናነት አራት ናቸው እነሱም አንደኛ የህዝብ ቆጠራ ማካሄድ ሁለተኛ የፖለቲካ ፓርቲዎች በድርድር ሊስማሙባቸው ባልቻሉ የህገ መንግስት ማሻሻያ ጉዳዮች ላይ ህዝበ ውሳኔ መስጠት ሶስተኛ በአጎራባሽ ክልሎች መካከል ስለሚፈጠሩ አለመግባባቶችና ግጭቶች የመፍትሄ ሀሳብ ማመንጨትና በሾንጎ አጸድቆ መተግበር አራተኛ በሀገራችን ታሪክ ለመጀመሪያ ጊዜ ሰላማዊ ነፃና ፍትሐዊ ምርጫ አካሄዶ የህዝብ መንግስት ማቋቋም ናቸው በአጠቃላይ የሽግግር መንግስቱ የሥራ ዘመን የሚጠናቀቀው ይህ የምርጫ ኮሚሽን በህዝብ የተመረጠው ቋሚ መንግስት ስልጣኑን ከሽግግር መንግስቱ እንዲራከብ በሚያደርጉበት ዕለት ይሆናል ነገር ግን በህዝብ የሚመረጠው መንግሥት ካመነበት የሽግግሩ የምርጫ የሕዝብ ውሳኔና የህዝብ ቆጠራ አስፈጻሚ ኮሚሽን ቋሚ ተቋም ሆኖ እንዲቀጥል ሊያደርግ ይችላል ይህ ኮሚሽን በ45 አባላት የሚቋቋም ሲሆን የኮሚሽኑ ሰብሳቢ መሆን አባላቱ የሚመረጡት በሶስቱ ጠቅላይ ሚኒስትሮች ምክክርና ድርድር ይሆናል የዚህ ኮሚሽን ሰብሳቢ መሆን አባላት ሙሉ በሙሉ የፓርቲ አባል ያልሆኑ ሰዎች ይሆናሉ በዚህ ኮሚሽን ውስጥ የሾንጎ አባል የሆነው መሆነ ያልሆነው የአገር ሽማግሌዎች የሃይማኖት መሪዎች የሲቪክ ማህበራት ተወካዮች የዲያስፖራ ተወካዮች የህግ ምሁራንና በጎ ተጽዕኖ ፈጣሪ ግለሰቦች ታዋቂ ስፖርተኞችና አርቲስቶች እና ሌሎችም በቂ ተሳትፎ እንዲኖራቸው ሊደረግ ይገባል የዚህ ኮሚሽን ዋና ዋና ኃላፊነቶች ባለፉት 33 ዓመታት ከሰብዊ መጥሰት ጋር የተያዙ የተፈጸሙ ወንጀሎች በምን አግባብ መፈታት እንዳለባቸው የተለያዩ የፍትህ የይቅርታና የምህረት አሰጣጥ አማራጮችን የሚያመላክት ረቂቅ ሀሳብ አዘጋጅቶ ለሸንጎ ማቅረብ በፍርድ ቤት እንዲታዩ የተወሰኑ የወንጀል ጉዳዮችን የሚያይ ልዩ የፍትህ ተቋም ማቋቋምና የሂደቱን አፈጻጸም መከታተል በስልጣን ላይ የነበሩ ሰዎች ስለፈጸሟቸው ወንጀሎችና በደሎች መጸጸታቸውን በፈቃዳቸው የሚገልጹባቸውና ተበዳዮችም ስለደረሰባቸው በደል በይፋ ምስክርነታቸውን የሚገልጹባቸው መድረኮች በተለያዩ የሀገራችን ከተሞች ማዘጋጀት በስራ ላይ የሚገኙ የፖለቲካ ፓርቲዎች ካአሁን በኋላ የሚያካሄዱት የፖለቲካ ትግል ሰላማዊና ህጋዊ በሆነ መንገድ ብቻ እንደሚሆን ለህዝቡ ቃል ኪዳን የሚገቡባቸውን መድረኮች ማዘጋጀት እስካሁን በግጭት ውስጥ ላለፉ የተለያዩ ፖለቲካ ፓርቲዎችና የህብረተሰብ ክፍሎች የውይይትና የይቅርታ መጠያቂያ መድረኮችን ማዘጋጀትና እነዚህን ተግባራት ህዝቡ በሰፊው በሚያሳትፍ አግባብ በማከናወን በሀገራችን አዲስ የሰላምና የፍቅር እንዲሁም የመተባበር ድባብ እንዲፈጠር ማስቻል ነው በመጨረሻም ይህ ኮሚሽን የሽግግር መንግስቱን ታሪካዊ ስኬት በሚመለከት በብሔራዊ በዓልነት ሊከበር ስለሚገባው ቀንና በመታሰቢያነት ሊቆም ስለሚገባው የርቅና የአንድነት ሀገራዊ ሀውልት መነሻ ሀሳብ ለሽግግሩ ሸንጎ አቅርቦ ያጸድቃል የሽግግር መንግስቱ ኃላፊነትን አጠናቆ በህዝብ ለተመረጠው መንግስት ስልጣኑን በሚያስረክብበት ዕለት በሸንጎ ውሳኔ በተመረጠው ቦታ ላይ የሀውልቱን የመሰረት ድንጋይ እንዲቀመጥ ያደርጋል መጩ ትውልድ የማርባቸው ዘንድም የኮሚሽኑ አጠቃላይ የስራ ሂደትና በአጠቃላይ የሽግግር ሂደቱን አፈጻጸም የሚያሳዩ መረጃዎች በአግባቡ ተቀርጸውና ተሰድረው በልዩ ቤተ መዘክር ለእይታ እንዲቀመጡ ያደርጋል ወገኖች ሆይ ከእንግዲህ ህዝባችን ከባሰ እልቂት አገራችን ከመፈራረስ እኛ የአገራችን የፖለቲካ ሊቃንም ከታሪክና ከትውልድ ተጠያቂነት ልንድን የምንችለው እንዲህ አይነቱን የሽግግር ሂደት በተባበረና ጽናት ባለው ትግል ተፈጻሚ በማድረግ ብቻ ነው ልደቱ አያሌው ሚያዚያ 2016 ዓ.ም የተከበራችሁ የኢትዮ ፎረም ቤተሰቦች የተከታተላችሁት አቶ ልደቱ አያሌው ጽፈውት በኢትዮ የላኩትና በተለያዩ መገናኛ ብዙሃን ለውይይት እንዲቀርብ ያቀረቡት ሰነድ ነው ስለተከታተላችሁን እናመሰግናለን በዚሁም እንሰናበታለን የሴራር ካብ የደም መንበር አሁንም በአማዞን እና በ49 አማራጮች እንደቀረበ ነው የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል በአማዞን በኩል ለበርካታ ሳምንታት ቤስት ሴለር ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው የሴራርካብ የደም መንበር በጋዜጠኛ የ መልስ የተጻፈ የዘመናችን አነጋጋሪ መጽሐፍ መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል መልካም ንባብ